የኮሻ ፕሮጀክት አንድ አካል የሆነው አስደናቂው የሃላላ ኪላ ሪዞርት። ሰላም ሰላም የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እንደምን ቆያችሁልን? በዛሬው ፕሮግራማችን የምንመለከተው የኮሻ ፕሮጀክት አንድ አካል ስለሆነውና በገበታ ለሀገር ስለለማው አስገራሚው ሃላላ ኪላ ሪዞርትን ይሆናል። ይህ ፕሮጀክት የተከባቢ እንደተሰራ በውስጡ ምንምን ነገሮችን እንዳካተተ እንዲሁም በዚህ ቦታ ላይ ስለሚገኘው አስገራሚና መንፈስ አዳሽ የተፈጥሮና ሰው ሰራሽ መስህቦችን የምንነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ኢትዮጵያ ሀገራችን ወደ ሀብት ሊቀይር የሚችል በርካታ የተፈጥሮ ሀብት ባለቤት ብትሆንም ነገር ግን ባለን ነገር ተጠቃሚ መሆን አልቻለም። ለዚህም እንደ ምክንያት የሚቀመጠው በኢትዮጵያ በየዘመኑ የሚገጥመው የፖለቲካ አለመግባባቶችን ተከትሎ የሚከሰቱ ግጭቶች እንደ እንቅፋት ይጠቀሳሉ። በተጨማሪም ደግሞ የውቀት ክፍተት፣ የሰው ኃይልና የቁሳቁስ አቅርቦት እጥረት እንዲሁም የመሰረተ ልማት ችግር ኢትዮጵያ ያሏት የተፈጥሮ ሀብቶች በመንግስት በኩል ጎልተው አለመታወቅና ወደ ጥቅም አለመቀየር፣ የአካባቢውን ህዝብ አለማስተባበርና ተጠቃሚ አለማድረግ የሚጠቀሱ ችግሮች ናቸው። ይሁን እንጂ አሁን እነዚህ ችግሮች ታሪክ እየሆኑ መጥተዋል። ሙሉ በሙሉ ባይባልም ማለት ነው። ሀገራችን ኢትዮጵያ በተፈጥሮ ወቷ የምትታወቅ ናት። ይሄን ተፈጥሮ የለገሰችንን ድንቅ በረከትም ለቱሪስቶች አመቺ ቦታ እንዲሆን አንዳንድ ቦታዎች ትኩረት ተሰጥቷቸው በስፋት እየተሰሩ ይገኛሉ። በሀገራችን ኢትዮጵያ ከሸገር ፕሮጀክት በተጨማሪ በገበታ ለሀገር በተለያዩ ክልል ቦታዎች እየተሰሩ ያሉ የተለያዩ ፕሮጀክቶች ይገኛሉ። ለአብነትም በገበታ ለሀገር ፕሮጀክት በተለያዩ 3 ክልሎች እየለሙ ያሉት ወንጪ፣ ጎርጎራ፣ ኮይሻን ማንሳት ይቻላል። ታዲያ እኛም በዛሬ ፕሮግራማችን ወደ እናንተ ለማድረስ የወደድነው የኮሻ ፕሮጀክት አንድ አካል የሆነውንና ተገንብቶ ለአገልግሎት ክፍት የሆነውን ሃላላ ኪላ ሪዞርትን ነው። ዓለም አቀፍ የቱሪስት መዳረሻ የሆነውንና ሰፊ አካባቢን የሚያካልለው የኮሻ ልማት በምዕራብ ደቡብ ክልል ውስጥ በኮንታ ልዩ ወረዳ በዳውሮ ዞን የሚገኝ ሲሆን ከአዲስ አበባ በደቡብ ምዕራብ በ450 ኪሎ ሜትር ርቀት ላይ ይገኛል። ክልሉ በልዩ ልዩ ባህላዊ፣ ታሪካዊና ተፈጥሯዊ የቱሪዝም ሀብቶች የበለጸገ ነው። ይህ አስገራሚ ተፈጥሮ ያለው ክልል በብዛት የሚታወቀው በክልሉ ውስጥ በሚገኘው በታላቁ የዳውሮ ግንብ ካቲ፣ ሃላላ ኪላ፣ ግልገል ግቤ 3 ኃይል ማመንጫ ግድብ፣ ልብን በሚሰውረው ጨበራ ጩርጩራ ብሔራዊ ፓርክ እንዲሁም በግንባታ ላይ ያለው ግዙፍና አስገራሚው የኮሻ ኃይል ማመንጫ ግድብ፣ በተጨማሪም በተለያዩ ባህል የበለጸጉ የጻራ ማህበረሰብ የዓለም አቀፍ ጎብኚዎች አይን ያረፈበት ነው። ሃላላ ኪላ ሪዞርት የኢትዮጵያን ቱሪዝም ኢንዱስትሪ ለማጎልበትና ዓለም አቀፍ መዳረሻውን የጠበቀ ለማድረግ በማሰብ በ2013 ዓመተ ምህረት ይፋ በሆነው የገበታ ለሀገር ፕሮጀክት ስር ከሚገኘው የኮሻ ቅርንጫፍ አንዱ ነው። ሃላላ ኪላ በደቡብ ኢትዮጵያ በዳውሮ ዞን ኮረብታዎች ውስጥ ተሸሽጎ የሚገኝ አስደናቂና ግርምትን የሚጭር ስፍራ ነው። ምድሩ ሰንሰለታማ ተራሮችና በግልገል ግቤ 3 አማካኝነት የተፈጠረው ሐይቅ ይህ ድንቅ ቦታ ጸጥታ የሰፈነበትና የተረጋጋ መንፈስን የሚያድስ ሆኖ በክልሉ ልብ ውስጥ ሰፍሯል። ጸጥታንና እርጋታን ለሚፈልጉ ታሪክ፣ ባህልንና መልካም ምድርን የሚያደንቁ ሁሉ ሃላላ ኪላ ብቸኛ መዳረሻና ማራኪ መሸሸጊያ ሆኗል። በ16ኛው ክፍለ ዘመን በዳውሮ ንግስታት ስር ከነበረው ጠንካራ አለቶች ስያሜውን ያገኘው ሃላላ ኪላ 12 ሄክታር መሬት ላይ ያረፈ ሲሆን በጥንታዊ ቦታዎችና በለምለም ኮረብታዎች የታጀበ ቦታ ነው። ከባህር ጠለል በላይ በ900ና በ1000 ከፍታ ላይ ሲገኝ ይህ ቦታ ቆላማና ዝቅተኛ ቦታ ነው።
ያለው የከሰዓት በኋላውና ነፋሻማው ምሽት ለቆይታ የሚመች ሲሆን ፀሐይ ስትጠልቅ ማየት ለሚያስደስተው ሰው ሁሉ ምርጥ ቦታ ነው። ታዲያ ምን ይሄ ብቻ? ይህ ቦታ በበርካታ የተፈጥሮ ውበት የታደለ ነው። ሃላላ ኬላ ሪዞርት በውስጡ ሁለት ፕሬዚደንሻል ሩሞች ሲኖሩት 18 ባለ 1 እና ባለ 2 መኝታ ክፍል ቪላዎች፣ ሙዚየም እና 155 ሰው ማስተናገድ የሚችል የስብሰባ አዳራሽ፣ ምግብና መጠጥ ቤት፣ የመዝናኛ ማዕከል፣ ፀሐይ ስትወጣና ስትገባ የሚመለከቱበት ልዩ የሆነ ምግብ ቤት ከተሟላ እቃዎችና መገልገያዎች ጋራ ይዟል። በተጨማሪም የመዝናኛ ማዕከሉ የአካል ብቃት እንቅስቃሴ መስሪያ ቦታ፣ ከቤት ውጭ ያለ ማራኪ ሰፊ መዋኛ ገንዳ፣ ስፓና የሐይቁን ማራኪ ገጽታ የሚያሳዩ ምቹ ሰገነቶች አሉት። የፀሐይ መጥለቂያ መመልከቻ ቦታው በተራራ አፋፍ ላይ የተሰራ ሲሆን ስፍራው ጸጥ ያለና እርጋታ ያለበት ቦታ ነው። የአቅርጽ ያለው ይህ መመልከቻ ቦታ መልካ ምድሩን ከገደል አፋፍ ሆኖ የማየት ስሜትን ይሰጣል። የንድፉ ጽንሰ ሐሳብ የሚያተኩረው የታላቁ ሃላላ ኬላ ግንብና የዳውሮ ህዝብ ባህልን በማክበር ነው። ከዚህም በተጨማሪ ትኩል በመባል የሚታወቁ የአካባቢው ነዋሪዎች ባህላዊ የክነንጻ አሰራርንና ጥበብን በተመለከተ የቤቱ ውስጣዊ ክፍል አየር እንዲያገኝ ጣራዎቹ ከፍታ ኖሯቸው ተሰርተዋል። በተጨማሪም ከምንም በላይ ይህንን ቦታ ውብ ያደረገውና ማራኪ ያደረገው በቤት ውስጥና ውጭ ያሉ አረንጓዴ ስፍራዎች፣ በየግድግዳዎቹ ላይ የሚወርዱ ፏፏቴዎች በዚህ ቦታ መኖራቸው ይበልጥ ለተፈጥሮ ቅርብ መሆኑ ይሰማውታል። ለእንግዶች የተሰሩት ሁሉም ቅንጡ ማረፊያ ቤቶች ወይም ቪላዎቹ አካባቢው ያለውን ተፈጥሯዊ የመልካም ምድር አቀማመጥ ታሳቢ በማድረግ የተሰሩ ሲሆኑ በማረፊያዎች ውስጥ የሚገኙ እያንዳንዱ መስኮቶች ወይም በሰገነታቸው በኩል የአካባቢውን ውበት በደንብ ለማየት ያስችላሉ። ሪዞርቱ የተሰራው ያለውን ተፈጥሯዊና ሰው ሰራሽ ሀብቶችን በማጎልበት ማራኪነታቸውንና ሳቢነታቸውን በመጨመር ተደራሽነታቸውን በማስፋፋት ለሀገር ውስጥም ሆነ ለሀገር ውጭ ጎብኚዎች አስደሳች እንዲሆኑ የታላቁ የዳውሮ ግንብና የማህበረሰቡን ባህልና እሴት በማስጠበቅ ነው። የተከበራችሁ ቤተሰቦቻችን፣ እንግዲህ ይህ ፕሮጀክት በተለይም የአካባቢው ነዋሪ በኢኮኖሚ ከመቀየርም አልፎ ለሀገራችን ኢኮኖሚ ሆነ ለማህበራዊ ትልቅ ፋይዳ ይኖረዋል። የዛሬውን በዚህ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማሉ ብለን ያሰብናቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን።